ይልቁኑ ለምንኖርበት አካባቢ ሰላምን እንጠይቅ እግዚአብሔር መልካም የሆነውን በጎ የሆነውን የፈቃዱን ምክር እንድናይ ያደርገናል ይገርማቸዋል እግዚአብሔር በጌታ ኢየሱስ ክርስቶስ በመጨረሻው ጊዜ ለሐዋርያት የተናገረው ቃል ስንመለከት በሐዋርያት ሥራ ምዕራፍ 1 ላይ እንዲህ ይላቸዋል አሁን ኃይል እስክትቀበሉ ድረስ ጉልበት እስኪመጣላችሁ ከእግዚአብሔር መገኘት እስኪሆንላችሁ ድረስ በሰፈራችሁ ተቀመጡ ከዚያ በኋላ ደግሞ ያ የተናገርኩትን አስቀድሞ ያልኩትን አሳጥማጭ ከነበራችሁበት ብዙዎቻችሁ አውጥቼ ሰው አጥማጭ ተሆናላችሁ ወዳልኩበት ፈርታችሁና ደንግጣችሁ ተቀመጡበት ከነበረበት ላወጣችሁ ቀን መጥቷል ስለዚህ እሱ እስኪመጣ ድረስ በዚያ ተቀመጡ አላችሁ ፈርተውና ደንግጠው በተቀመጡበት በዚያ በኢየሩሳሌም እንዲቀመጡ ጌታ ኢየሱስ ሲናገራቸው እናያለን እርሱ ይሄንን እንኳን እየተናገራቸው ደቀ መዛሙርት እንዲሉ ጠየቁት እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚያ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁ ይገርማል አሁንም በእስራኤል ስላለው የመንግስት አቀማመጥ እንጂ እግዚአብሔር በእነሱ ላይ ስላለው ሐሳብና ዓላማ ሲጨነቁ አናያቸው ወገኖቼ ባለንበት ሰፈርና መንደር በልተንና ጠጥተን አግብተንና ተጋብተን ወልደን አሳድገን ድረን እንድንኖር አይደለም የእግዚአብሔር ፈቃድ የተወለድንበት እውነተኛ የሆነ አንካር የሆነ ሚስጥር አለ ያንን ለማድረግ ደግሞ እግዚአብሔር ባስቀመጠን ቦታና ሰፈር ተቀምጠን ነው የምናገኘው ስለዚህ እንደዚህ የሚለውን ቃል እንመለከታለን እነዚህ ሰዎች እንዲህ ብለው ጠየቁ መቼ ነው መንግስት የምትመልሰው አንተን ስንከተል የአይሁድ ንጉስ እንደሆንክ ገብቶን የአይሁድ ንጉስ እናውቃለን ብለን ነበር አሁን መንግስትን መቼ ታመጣለህ አሁን ልትሄድ ከሆነ መቼ ነው ጠቅላይ ሚኒስትር ምን ሆኖ መቼ ነው የእንትን ሚኒስትር ምን ሆኖ መቼ ነው ከጎን ሆነን በመድሪቷ ላይ የምንፈርደው የሄኖን አፍቆታችን ሲሉ አይደለም ኃይል ትቀበላላችሁ ያን ጊዜ እንዴ ይሆናል ይላቸዋል ያን ጊዜ እንዴት ይሆናል በኢየሩሳሌም በይሁዳ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ተቀበላላችሁ በኢየሩሳሌም በይሁዳ ሁሉ በሰማርያ እስከምድር ዳርም ድረስ ምስክሮቼ ትሆናላችሁ ብሎ ተናገራቸው የመጣሁበት የጠራሁት እናንተን የለየሁበት ሚስጥርን የገለጥኩበት እናንተ እኔ ናችሁ ያልኩበት ያንን ቃል የመፈጽምበት ጊዜ አሁን ነው በእርግጥ ነገሮቹ ያማሉ በይሁዳ ለእናንተ መቀመጥ መከራ ነው ምክንያቱም ከኔ ጋር ሆናችሁ ስትነቁ ነበር ስትገፉ ነበር አሁን እኔ ሳልኖር ደግሞ ሊበልጥባችሁ ይችላል ለእናንተ ላይ መጭ ይችላል ሲርባችሁ የሚያበላ ሲያጠጣና በጎ ነገር መልካም ነገርን ሲሰራ የነበረው አምላክ አሁን ባጠገባችሁ ስለሌለ ጭንቅ ሊሆንባችሁ ይችላል ነገር ግን አሁን ዘመኑ መጥቷል እኔ ተልከውን ጨርሼ መሄዴ ነው እግዚአብሔር እንደተናገረ ዘመኑ አሁን ነው እና ታዲያ ግን እናንተ ባስቀመጥኩበት ሰፈር ተቀመጡ ወሬን የሚያወሩላችሁን አትስሙ የሚያስፈሩና የሚያስደነግጡትን አትቀበሉ ለምን ኃይል ትቀበላላችሁ በፊት በርግጥ ነው ጴጥሮስን በገረድ ፊት ክደውት ነበር ነገር ግን የእግዚአብሔር ኃይል ሲመጣ ወደ ተባለለት ሲሄድ ምዕራፍ 2ን ስትመለከቱ እነርሱም ኃይል ከወረደላቸው በኋላ ጴጥሮስ በ3000 ሰዎች ፊት ቆሞ ሊናገር ድፍረትን አገኘ ለዛው ምን ያለመሰላችሁ እናንተ የሰቀላችሁት ኢየሱስ እርሱ የእግዚአብሔር ልጅ ነው እያለ ደፍሮ ይናገር ጀመር ኃይል ስንቀበል ወደ ተጠራንበት እውነት እንመጣለን ይልቁኑ ደግሞ በተቀመጥንበት ባስቀመጠን ሰፈር ሆነን ስንጠብቀው እግዚአብሔርን ለውጥ ይመጣልናል ህይወት እናገኛለን በመቀመጣችን ጣላት በብዙ ከእግዚአብሔር የሆነውን በረከት እንዳንቀበል ሊያባረረን በብዙ ይጥራል ወገኖቼ ባስቀመጠን ሰፈር ሆነን እንጠብቀው ኢየሱስ ጌታ ይመጣል የሚመጣ አምላክና መልካለን እሱ የተሻለ ጌታ ነው በእርግጥ ነው ነቢያቶች ብዙ ሊሉን ይችላሉ ነቢያቶችን አንቀበል አይደለም የእውነት መንፈስ ያለባቸው ነቢያቶች ግን እግዚአብሔር ባስቀመጠን ሰፈር በሆነበት ሆነን እንድንቀመጥ ይናገራሉ ከእግዚአብሔር ሰምተው ለኛ ያስተላልፋሉ እኛም ደግሞ እግዚአብሔር ይናገረናል ታዲያ እግዚአብሔር በተናገረን እግዚአብሔር ባለን መንደር ሆነን እንቀመጥ መቀመጥ ብቻ አይደለም ምናገለግል ከሆነ እናገልግል ምንሰራ ሆነን ንስራ ምናልባት ሁኔታዎች ላይ መቻቹልን ይችላሉ የማይመች ቢሆን የማይቀበሉን ቢሆን እንኳን ስላልተቀበሉን ስራችንን አናቀውም ምክንያቱም እንዲቀበሉን የሚያደርግ እግዚአብሔር ጸጋ ከፊታችን አለ ያለነው በሰፈሩ ስለሆነ ከሰፈሩ ደግሞ ከእግዚአብሔር ሰፈር ደግሞ ከእግዚአብሔር የሆነውን በረከት እንቀበላለን ማለት ነው ወገኖቼ እግዚአብሔር በረከት በደጅ ነው ያለው ስለዚህ ጨክነን በእግዚአብሔር ፊት እንቆም የእግዚአብሔርን እጅ እንቀበላለን ከእግዚአብሔር በረከትም እንቀበላለን እናመሰግናለን ክብር ለእግዚአብሔር ይሁን ወገኖቼ የእግዚአብሔርን ፈቃድና ሐሳብ ተቀብሎ ለመሮጥ የሚያስችል ብቃት ያለ እግዚአብሔርን ጸጋ እንድንቀበል ከእግዚአብሔር ጋር የምንስማማው ከእግዚአብሔር ጋር ስንሆን ነው ወደ እግዚአብሔር መንፈስና ሐሳብ እንመለስ የእግዚአብሔርን እጅና ያለን እንጸልያለን ባቶይና መሰግናለን ወገኖቼንም እኔንም በዚህ ቃል እውነት እንድትመልሰን ሰፈራችንን መፈተሽ እንድንችል አድራሻችንን ካላወቅን መንፈስ ቅዱስ የእውነት መንፈስ አድራሻችንን እንድታሳውቀን በኢየሱስ ስም ጸልይኩ ሁሉ ላንተ ክብር ይሁን ከፍና አደርጋለን በኢየሱስ ጌታና ቅዱስ ስም አሜን